በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ዓለመ ምድር አምላካችን ክብርና ድንቅ ሥራ የተገለጠበት ዓለም በውስጡ የያዛቸውን ፍጥረታት የርሱን ግብር ይገልጻሉ። ፈጣሪያችን እግዚአብሔር ሰማይ ዙፋኑ ምድር መረገጫው እንደመሆኑም በአርያም ዘወትር እየተመሰገነ ይኖራል። ለክብሩ መገለጫ የፈጠራቸው አእላፍ መላእክት ያለማቋረጥ እርሱን ያመሰግናሉ። ኢሳይያስ 86 ቁጥር 1 ምንም እንኳን ቃሉን ጠብቀው ለአምላካቸው የሚታዘዙት ረቂቃን ፍጥረታት የሚገኙት በሰማይ ቢሆንም በዚህ አሜኬላና እሾ ይበቅልብሻል ተብላ በተፈረደባት ምድርም ቅዱስ ቃሉን አውቀውና ጠብቀው ለሕጉ በመገዛት የኖሩ ቅዱሳን ጻድቃን ሰማዕታት ሁሉ በሰማያዊት ኢየሩሳሌም ለመኖር ሲበቁ እርሱን ለማየት ለማመስገን አብረውት ለመኖር ችለዋል። ዘፍጥረት 3 ቁጥር 18 አምላካችን እግዚአብሔር ፍጥረትን በሙሉ የፈጠረው ለመልካምና ለክብር ነው። ዘፍጥረት ምዕራፍ 1 ቁጥር 1 ስለዚህም የተቀደሰውና የተከበረው ሁሉ በሰማይ ቢገኝ እንኳን ምድርንም የፈጠረው የሰው ልጆች በሙሉ በሃይማኖት በጽድቅና በመንፈሳዊ ጸጋ ከእርሱ ጋር እንድንኖር ነው። በመጀመሪያ መሬት ወይም ምድር በውስጧ ለሚገኙት ሁሉ መኖሪያ እንድትሆን የተፈጠረችው ከምንም ነው። መሬት ብትን አፈር ነበረች። ምድር የተባለችውና ዛሬ እንደምናየው የጸና የሆነችው ከውሃ ጋር ተዋህዳ በመጠንከሯ ነው። በምድር በውስጥ ሶስት ባህርያት ሲኖሩ እነርሱም ደረቅነት ወይም የብስነት፣ ክብደት ወይም ግዙፍነት፣ ጥቁርነት ወይም ጽሉምነት ናቸው። አዳም ዕፀ በለስን በልቶ ከገነት በመባረሩ በእርሱም ጥፋት ምድር ተረግማለችና እሾህና አሜኬላ አብቅላለች። በሊቃውንቱ አተረጓጎም ምድር በችግርና በመከራ የተከበበች መሆኗን እንረዳለን። የሰው ልጅ የሞት ፍርድ ተፈርዶበት ወደ መሬትነቱ እስኪለወጥ ድረስ በምድራዊ ሕይወቱ ብዙ ሊፈተን መከራና ስቃይ ሊቀበል እንደሚገባ አመልካች ነው። ይህም ጠላታችን ዲያብሎስ ያመጣብን ጥፋት በመሆኑ በዚህ ምድር በፈተና እንድንኖር የታዘዘን መሆኑን ማገናዘብ ያስፈልጋል። ጥንተ ጠላት ዲያብሎስ የእግዚአብሔር አምላካችንን ትእዛዝ ባለመቀበል ለማመስገን ባለመፍቀዱ ከክብሩ ተዋርዶ ወደ ምድር ከተጣለበት ጊዜ ጀምሮ በሰዎች ላይ ብዙ መከራና ስቃይ አምጥቶብናል። በአዳም ላይ በቅናት ተነሳስቶ በማሳት ከገነት ማስባረር ብቻም ሳይሆን በምድር ሲኖር በሐዘንና በስቃይ ሰላምና ደስታን አጥቶ እንዲኖር መከራ አብዝቶበታል። ዘወትር አምላኩን መበደሉን በማሰብ በለቅሶ ይማጸን የነበረው የመጀመሪያው ሰው አዳም ግን ፈጣሪው አዝኖለትና በቅዱሳን መላእክት በኩል ረድቶ በዚች ምድር ላይ እንዴት መኖር እንደሚችል ስላመለከተውና ስላስረዳው ምድር ሁለተኛው ጊዜያዊ ቤቱ አድርጓት ነበር። በእርሷም ለ930 ዓመት ኖሯል። ብዙ ተባዙ ምድርን ሙሏት ብሎ አምላክ እንዳዘዛቸው አዳም ከሚስቱ ከሔዋን ዘር ተክቷል። ዘፍጥረት ምዕራፍ 9 ቁጥር 1 እነርሱም በተመሳሳይ መልኩ ልጆች በመውለዳቸው የሰው ዘር ሐረግ በምድር መላ። በሰው ሰውኛ ልኬት ምድር እጅግ ሰፊ እንደመሆኗ መጠን በውስጧ ከያዘቻቸው ጉዑዛን ነገሮችና እንስሳት ይልቅ በረቀቀ አእምሮ አስቦና አገናዝቦ መልካሙን ከክፉ መጥፎን ከጥሩ ለይቶ ማወቅና በጎውን ማድረግ የሚችለው ክቡሩ ፍጥረት ሰው አምላኩን የሚበድል መሆኑ ግን እጅግ አሳዛኝና አስከፊ ነው። ሰዎች በአንድም ይሁን በሌላ ስህተት ብቻም ሳይሆን በድፍረት ፈጣሪያቸውን ያስከፋሉ፣ ያሳዝናሉ። ጥፋት ማጥፋታቸውን እንዲሁም ኃጢአት መስራታቸውን ባወቁ ጊዜ እንኳን ተጸጽተው ይቅርታና ምሕረት ከመለመን ይልቅ ምንም ጥፋት እንዳልሰራ ሰው ራስን በማሰብ ያለ ንስሐ ምድራዊ ሕይወታቸውን ይኖራሉ። በተለይም በአሁን ጊዜ ሰዎች ክፋትና ኃጢአትን አብዝተው በመስራታቸው የተነሳ በጎንና ክፉን አንድ አድርጎ ማሰብ ደረጃ ደርሰዋል። ከወጣቱ እስከ አዛውንቱ የዕድሜ ክልል ያሉት ፈጣሪን በመርሳትም ይሁን በመዳፈር የፈለጉትን ምድራዊ ነገር ለማግኘት ክፋትና በደልን በሰዎች ላይ ይፈጽማሉ። ለዚህም በዚህ ወቅት በግልጽ የተመለከትነው ነባራዊና የሀገራችን የማኅበራዊው ቀውስና ጥቃት ምስክር ነው። በዘርና በሃይማኖት ከፋፍሎ ሊያጠፉን የሚዳክሩ ጠላቶቻችን ሁሉ በእኛ ጥፋት ሊያመጡብን እንደሆነ ልንገነዘብ ይገባል። ያለበለዚያ ግን የሰይጣን ቁራኛ መሆናችን አይቀርም። ሊቃውንተ ቤተ ክርስቲያን ምድር በገነት ወይም በሲኦል ልትመሰል እንደምትችል ያስረዳሉ።
በቤተ ክርስቲያን ወርቃማ ዘመናት ተብለው የሚጠሩትንም በመጥቀስ የተመረጡ ቅዱሳን ነገስታት የነገሱበት ደጋጋ አባቶች የኖሩበት ሊቀ ጳጳሳትና ጳጳሳት እንዲሁም ቀሳውስትና ካህናት በበጎና በመልካም መንገድ ምእመናንን መርተው በቅድስና ህይወት ለሥርዓተ መንግሥተ ሰማያት ባበቁበት ጊዜ ምድር በገነት ትመሰል እንደነበር ያስረዳሉ። በዚህም ወቅት እግዚአብሔር አምላክ ከሕዝቡ ጋር ይኖር እንደነበር ቅዱሳን መጻሕፍት ምስክሮች ናቸው። በመጽሐፍ ቅዱስ ላይ ሕዝበ እስራኤል በነቢያቱ ሙሴና ኢያሱ አማካኝነት ከጠላት ወይም ከግብጽ ማረነት ወጥተው ወደ ምድረ ርስት እንደደረሱ ተመዝግቦ ይገኛል። ዘጸአት ምዕራፍ 12 ቁጥር 41 ኢያሱ ምዕራፍ 12 ቁጥር 13 በተመሳሳይ መልኩም በሌሎች ዘመናት ጣዖት አምላኪ ነገስታት በነገሱበት ጊዜ ፈጣሪያቸው ከጠላቶቻቸው ታድጎ በሰላምና በአንድነት ወደ ሀገራቸው መርቶ በማስገባት በጎ ጊዜን አምጥቶላቸዋል። በአዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ድህነት ሲል ከንጽሕት ቅድስት ድንግል ማርያም ተወልዶ ሥጋ ለብሶ እንደ ሕፃን በጨርቅ ተጠቅልሎና በጥቂቱ አድጎ ከሰዎች ጋር ኖሯል። በዮርዳኖስ ወንዝም በመጥምቀ መለኮት ቅዱስ ዮሐንስ እጅ ተጠምቆ በመዋዕለ ስብከቱ ብዙዎችን አስተምሮ እንዲሁም በገቢረ ተአምራቱ ብዙዎችን አድኗል። የመረጣቸው 12ቱ ቅዱሳን ሐዋርያትን ቃሉን በማስተማር በመንፈስ ቅዱስ ጸንተው እንዲኖሩ ተአምራትን እያደረገ አሳይቷቸዋል። ይህም በተመሳሳይ መልኩ እነርሱም በሌሎች እንዲያስተምሩና እንዲፈውሱ ነበር። ጌታችን ለሐዋርያቱ ትሕትናን ለማስተማር ጎንበስ ብሎ እግራቸውን አጥቧል። አብሯቸው ማዕድ ቆርሷል። ከዚህም ባሻገር ፍቅሩን በመስቀል ላይ ተሰቅሎ ገልጿል። እኛ ሰዎች ይህን ተምሳሌት አድርገን እንኖር ዘንድ ተገቢ ነው። ስለ ሰዎች ፍቅርና ድህነት ሲል የተሰቀለው የዓለም ቤዛ መድኃኔዓለም የከፈለልንን መሥዋዕትና ያደረገልንን ሁሉ በመረዳት ዘወትር ልናመሰግነውና ልንታዘዘው ይገባል። በሕይወት ዘመናችን ሁሉም መስቀሉን ተሸክመን መኖር ያስፈልጋል። አምላካችን ጌታችን ኢየሱስ ክርስቶስ በምድር ያደረገው ሁሉ ሰዎችን ለማዳን በመሆኑ ይህንን እውነት ልንጠራጠርና ልንክድ አይገባም። ምክንያቱም ከኃጢአት ባርነት ከሰይጣን አረንቋ የሚያወጣን የእውነት መንገድ እርሱ ነውና ዮሐንስ ምዕራፍ 10 ቁጥር 6። ስለዚህም ሰዎች ኃጢአትን ቢሰሩ እንኳን በንስሐ ወደ አምላክ መመለስ እንደሚችሉ በማመን ከሥጋዊ ወይም ከምድራዊ ሕይወት ይልቅ መንፈሳዊውን በማስበለጥና ለነፍሳችን ድህነት በማሰብ በሕጉ መገዛትና ትእዛዙን ጠብቀን መኖር ከኛ ይጠበቃል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።